የወላይታ ዞን ስራ አድል ፈጠራና ኢንተርፕራይዞች ልማት መምሪያ ኃላፊ አቶ መብራቱ ጳውሎስ በተጠናቀቀው በጀት ዓመት ከ111,000 በላይ ወጣቶች ቋሚና ጊዜያዊ የስራ አድል መፈጠሩን ገልጸዋል። በተለይ በኢንተርፕራይዞች ቋሚ የስራ አድል የተፈጠረላቸው ከ57,000 በላይ የሚሆኑ ወጣቶች በግብርና፣ በአገልግሎትና በኢንዱስትሪ ዘርፍ መደራጀታቸውን ጠቁመው ከብድር አሰረጫጨት አንጻር 269 ሚሊዮን ብር መሰራጨቱን ተናግረዋል። በጥቅሉ ወደ 5409 ኢንተርፕራይዞች አዲስ ተቋቁመዋል። እነዚህ ኢንተርፕራይዞች በቅድም በጠቀስኳቸው በሶስቱ ዘርፍ በግብርናም፣ በአገልግሎትም፣ በኢንዱስትሪም ተደራጅተው ወደ ስራ የገቡበት ሁኔታ ነው ያለው። ከብድር አንጻር ከመንግስትና ከዚህ በፊት የተሰጡ ተዘዋዋሪ ብድሮችን የዞን አስተዳደር ከፍተኛ ድጋፍ በማድረግ እንዲሁም ከዚህ በፊት በተዘዋዋሪ ፈንድ የተሰጡ ብድሮች እንዲመለሱ ከመደረጉ የተነሳ ወደ 269 ሚሊዮን ብር ብድር ተመልሶ ከመንግስት በጀት ጨምሮ ለነዚህ ኢንተርፕራይዞች እንደገና ብድር የተሰራጨበት አግባብ ነው ያለው። የወላይታ ዞን ዋና አስተዳዳሪ አቶ ሳሙኤል ፎላ በበኩላቸውም የስራ ባህልን በማሻሻል በየአካባቢው ያሉትን ጸጋዎች በመለየት ለዘርፉ ውጤታማነት በትኩረት ሊሰራ ይገባል ብለዋል። የስራ ባህላችን ካሻሻል ወጣቶቻችን በየትኛው በገቢ ማስገኛ ፕሮግራሞቻችን ወጣቱ እንዲሳተፍ በማድረግ የትኛውም ወጣት ስራን ሳይንቅ የትኛውንም ገቢ የሚያስገኙ ስራዎች ላይ እንዲሳተፍ የማድረግ ስራ በተገቢው ከሰራ በመላው ዞናችን ውስጥ ያሉ ወጣቶቻችን ያለ ስራ እንዳይቀመጡ ማድረግ እንችላለን። ለዚህ አንዱ ጸጋዎችን መለየት ነው። የጉኑኖ ሐሙስ ከተማ ምክትል ከንቲባ አቶ አርዞ አሴሙና የሁምቦ ወረዳ ዋና አስተዳዳሪ አቶ ጸጋዬ ቀልታ በሰጡት አስተያየት ለወጣቶች የስራ እድል ከመፈጠር አኳያ በበጀት ዓመቱ የተሻለ አፈጻጸም መመዝገቡን ተናግረዋል። ሁምቦ ወረዳ ከዝግጅት ምዕራፍ ጀምሮ 2016 በጀት ዓመት ስራ እድል ከመለየት ጀምሮ እስከ ስምሪት ድረስ ያሉ ስራዎችን በተቀመጠው ግብ መሰረት ለመፈጸም ጥረት አድርገናል። በዚህም ላይ አመርቂ ውጤት በጥቅሉ ተመዝግቧል የሚለውን ገምግመናል። ጉኖ ከተማ አስተዳደር ወጣቶችን ወደ ስራ ከማስገባት አኳያ መጀመሪያ ስራ ፈላጊዎችን ልየታ አድርገናል። እንደ ከተማችን ከ1547 ስራ አጥ ወጣቶችን ለይተናል። እነኚህ የዲግሪ ምሩቃን አለ፣ ዲፕሎማ ወይም ቴክኒክና ሙያ የተማሩ አሉ፣ እስከ 12 የጨረሱ አሉ፣ ምንም ያልተማሩ አሉ። እነኚህን በየደረጃው ለይተን ለይተውን ከጨረሰን በኋላ በማህበር የማደራጀት ስራ ሰርተናል። በውይይት መድረኩ ላይ በየደረጃው የሚገኙ ባለድርሻ አካላት ተገኝተዋል ሲል የዘገበው የወላይታ ዞን የመንግስት ኮሚኒኬሽን ነው።